ሸገር ካፌ ሸገር ካፌ ሸገር ካፌ ጤና ይስጥልን አድማጮቻችን። በሸገር ካፌ ባብዱ ወንበር ላይ እንገኛለን። አብዱ እንዴት ሰነበትክ? እንደምን ከርመሻል? ማዛ እንደምን ከተገናኘን ሰንበትበት ብለናል። በጉዞም ምክንያት ነው አንዱ ኢትዮጵያ አየር መንገድ ለማርች 8 ባዘጋጀው ወደ ቦነስ አይረስ ለሚሄደው ሴቶች ብቻ በበረራችሁበት ወንዶችም ነበሩበት። አንዱ በዛ ጉዞ ነው የተስተጓጎለው። አድማጮቻችን ግን ከዛ በፊትስ ብለው ይጠይቁሻል? ይጠይቃሉ። አዎ ከዛ በፊትም እንደዚሁ ቀሪ በነበርንበት ወቅት ብዙ ጉዳዮች ተከናውነዋል። አሁንም በአስቸኳይ ጊዜ አዋጅ ውስጥ ነን። የሀገሪቱ ጠቅላይ ሚኒስትር ስልጣን ለመልቀቅ ጥያቄ አቅርበዋል። የኢህአዴግ ስራ አስፈጻሚ በስብሰባ ላይ ነው። ሁሉም የዚህን ስብሰባ ውጤት ይጠብቃል። በዚህ ሳምንት መጨረሻ ላይ ስራ አስፈጻሚው በታህሳስ ወር ስብሰባው ወቅት ባስቀመጣቸው አቅጣጫዎች አፈጻጸም ላይ በዝርዝር መወያየቱን፣ የብሔራዊ ድርጅቶችን የተሐድሶ ሂደት ገምግሞ ሪፖርታቸውን ማጽደቁን፣ ተከታዩ ምክር ቤት ስብሰባ በቅርቡ እንደሚካሄድ አቶ ሽፈራው ሽጉጤ ገልጸዋል። ብዙ ሰው ከዚህ ስብሰባ ብዙ ነገር ይጠብቃል። ግን የሀገራችን ችግሮች መጀመሪያ ነገር ይታወቃሉ ወይ? እናውቃቸዋለን ወይ? አንድ ሁለት ብለን በዝርዝር ቆጥረን ተወያይተንባቸዋል ወይ? ብዙ ሰው ደግሞ በሌላ በኩል ችግሮቻችን ላይ መወያየት አለብን የሚል ሀሳብም አለ። ሌላው ችግሩ ከየት መነጨ? እንግዲህ ምንጩ ሲታወቅ አይደለ መፍትሄውስ የሚገኘው? በዚህን ጀምር አብዱ፣ ችግራችን ምንድን ነው? እውነት ነው ይሄ የካቲት ወር ጀምሮ ያለው የተለመደ በአጋጣሚ ምክንያት የተለመደ የካቲት ላይ ወር የሚፈነዳ እሳተ ገሞራ ያለ ይመስላል እዚህ ሀገር። እና አሁንም ቀላል ነገር አይደለም። አሳሳቢ፣ አስጊ፣ አስፈሪ ሁኔታ ውስጥ ነው ያለ ነው። ለምን ያሰጋል? ለምን ያስፈራራል? በኋላ እናየዋለን። ጠቅላይ ሚኒስትሩን ከስልጣን መልቀቂያ የማቅረቡ ጉዳይ መንስኤ ይሄው ነው። ራሱ እሳቸው እንዳሉት ዝርዝሩን ባናቅም ከዛ ውስጥ ፈልፍለን ፈልቅቀን የምናወጣው ነገር ገና አሁንም ባይገባንም ባይብራራልንም ኢህአዴግ የጀመረው የመፍትሄ ጉዳይ አካል ለመሆን ውጭ ሆኜ ነው ያሉት። የእሱ ለመሆኑ ነው የለቀኩት ነው ያሉት። ይህ ማለት ምን ማለት እንደሆነ ሁሉም በየፊናው የሚተረጉመው ነው። ኦፊሻል ምንም አላገኘንም። በማግስቱ ነው የአስቸኳይ ጊዜ ሁኔታ ውስጥ የገባ ነው እና ሁለቱም አብረው ስለመሄዳቸው ግራ ይገባናል። እሳቸው ትናንትና ይህንን አገር ለማድረግ ይህንን አገር መፍትሄ ለመስጠት የገባንበትን ችግር ለመፍታት ስራ ለቃለሁ እስከዛው ድረስ ማለት የመልቀቅ አቅርብ ያለው የመፍትሄው አካል ለመሆን ሲሉን፣ በእኔ ብጠይቅኝ ኢህአዴግ በእሳቸው አማካኝነት የኢትዮጵያን ሕዝብ እጅ ነስቶ ዝቅ ብሎ መፍትሄውን እፈልጋለሁ ያለ መስሎን ነበር እኔ በበኩል ግን በማግስቱ ደግሞ የአስቸኳይ ጊዜ አዋጅ ሲታወጅ የአስቸኳይ ጊዜ ሁኔታ ውስጥ ስንገባ ከዚህ ጋር በለኔ ተቃረነብኝ። ለማንኛውም የአስቸኳይ ጊዜ ሁኔታ አዋጅ ውስጥ ነን። ተተኪውን ጠቅላይ ሚኒስትር የሚመረጥበት አሰራር ገና ከ27 ዓመት በኋላም እንኳን የ27 ዓመት በሞላው ህገ መንግስት ውስጥ ገና የጋራ ግንዛቤ እንዳለ አናቅም። ጥያቄ የሚጠየቅበት የተለያየ መልስ የሚሰጥበት የውጭ አገር ሰዎች እንኳን መጥተው አሁን ትናንትና የተሰናበቱት የውጭ ጉዳይ ሚኒስትር መጥተው እንግዲህ ፓርላማው ጥያቄያቸውን ይቀበሏል በፓርላማ ሲሰበሰብ ሲያጸድቅ ማለት ድረስ የደረሱበት አሰራሩ ግን ከዚህ የተለየ የሆነበት አስቸኳይ ጊዜ ሁኔታ ውስጥ የገባንበት ራሱ መንግስት የአስቸኳይ ጊዜ ሁኔታ ስልጣን ያገኘበት ሂደት ራሱ የጋራ መግባቢያ ያላገኘበት የመንግስት የህግ ማስከበር ስራ እና በመደበኛውም ሆነ በድንገተኛ ጊዜ ውስጥ እና በሌላ በኩል ደግሞ የለውጥ ትግሉ አደገኛ ግብግብ ውስጥ የገቡበት ሁኔታ ውስጥ ነው ያለው እና ይሄ ሁኔታ እንደዚሁ ዝም ብሎ ቆይ ቆይ የዚህ አዋቂ ከሌ ነው ሳይባል የኢትዮጵያ ህዝብ ሁሉ ሊነጋገርበት የሚገባ በኢትዮጵያ ቴሌቪዥን ብቻ የተዘጋጀ ወይም በሌላ ሬዲዮ የተዘጋጀ ብቻ ሳይሆን የመሰለውን የኢትዮጵያ ህዝብ ሊነጋገርበትና መፍትሄ ሊያዋጣበት የሚገባ ህመማችን ምንድን ነው፣ ምን ይሰማናል፣ ምን ይጎለናል የሚልበት ነገር መሆን አለበት እና እኛም በበኩላችን የዚህን ጉዳይ አስተዋጽኦ ለማዋጣት እንችል ዘንድ ይህንን ነገር እንነጋገርበት፣ ከአድማጮቻችን ጋር እንወያይበት ነው።
እና ይሄንን ጥያቄ ለመመለስ እኔ መጀመሪያ የሚመስለኝ የለውጥ ትግሉን ይሄንን አሁን የሚካሄደውን እንቅስቃሴውን እንዲሁም ከዚሁ ጋር የተያዘውን 2008 የጀመረውን እንግዲህ 3 ዓመት እየሞላን ነው። 2008 የጀመረውን 2008 እኮ ማለት የአምስተኛው ፓርላማ የመጀመሪያ የስራ ዘመን እኮ ነው። የ2007 100% አሸናፊ የሆነበት የኢህአዴግ ምርጫ ከተከናወነ በኋላ 2008 አንድ ወር እንኳን ሳይሰራ ህዳር ላይ ነው ይሄ መንግስቱ ከት አመፅ ምን የሚለው ነገር እና የለውጥ እንቅስቃሴ የለውጥ ትግል የጀመረው እና 2008 የጀመረውና ኢህአዴግን ለጥልቅ ተሃድሶ ለእንደገና ለጥልቅ ተሃድሶ የዳረገው በመካከልም እስረኞችን መፍታት ያመጣው ሌላ ለውጥ ላደርግ ነው ያለውን እንቅስቃሴ ሁሉ ያመጣው ምንድን ነው? ምን ጉድለት ነው ይሄን እንደዚህ ያደረገው ስንል ኢህአዴግ ራሱ የመንግስትን ስልጣን ትህመሜ የግል መጠቀሚያ መሆኑ ነው የሚል ምክንያት ይሰጣል። ኦኬ እንግዲህ የመንግስት ስልጣን አዎ የመንግስት ስልጣን የግል መጠቀሚያ ማድረግ የግለሰቦች ጥፋት ብቻ ነው ወይ ይሄ? እና የግለሰቦችን እንዲሁ በማወረድ ግለሰቦችን በመልቀምና ይህን የምትመሳሰል ችግር በመቅመል ነው ወይ ይህንን ችግር የምንፈታው የሚል ጥያቄ ስነሳ ይሄ ብቻ አይመስለኝም። አዎ የመንግስት ስልጣን የህዝብን ገንዘብ ለመዝረፊያ ለማደፋፊያ መገልገያ መሳሪያ መሆኑ እውነት ነው። ይሄ ችግራችን ነው። የመንግስት ስልጣን የዝርፊያ ማዕድ መሆኑ የአደባባይ ምስጢር ነው። ዱሮም ሲባል የነበረ ነው። ከ2008 በኋላ የተገለጠ ነገር አይደለም። በግለሰብ ላይ የሚላከክም አይደለም። ይሄ የክፉ ሰዎች ችግር አይደለም። ይሄ የመጥፎ ሰዎች ችግር አይደለም። ይሄ ይህንን የሚከላከል ስርዓት አለማሟላታችን አይደለም ወይ የሚል ጥያቄ ይነሳል። ለምን ዝም ብሎ አንድ ክፉ ሰው ሲመጣ ይህንን አስፈንጥሮ መጣል የማይችል ስርዓት ገንብተን ነገሩን ሁሉ በሰውየው ጥሩነት ላይ በሰውየው መልካም ፈቃድ ላይ በሰውየው ደግነት ላይ መተው ጥሩ ነው? ይህንን ነው ኢህአዴግ ጋር እኔ ማልስማማው። የእሱ ቁርጠኝነት ሲጠፋ የእሱ መሐላ ሲፈርስ የሚበላሽ ነገር መኖር የለበትም ነው። የአሰራር ደንብ ስርዓት ነው መሆን ያለበት፣ ስርዓት መኖር አለበት። እና ይሄ እንዲህ የሆነበት ምክንያት የመንግስት ስልጣን በተለይም የመንግስት አውታራት በኢህአዴግ ብቻ አይደለም፣ በኃይለ ሥላሴም ጊዜ በደርግም ጊዜ ያን ጊዜ ደግነቱ የሚፎካከር ፓርቲ አልነበረም። ፓርቲ የሚባልም ነገር አልነበረም። እግዜር ይስጠው። የፓርቲ አደረጃጀትን፣ የፓርቲ ስርዓትን፣ የፓርቲ ተፎካካሪነትን ለስም ያህል ያመጣውና ስልጣን የመያዝን ስርዓት የመሰረተው በህገ መንግስቱ ኢህአዴግ ነው። ሰው ይህንን ህገ መንግስት ከዚህ አንጻር አይደለም የሚያየው። ይህንን ህገ መንግስትህን ፓርቲ ተወዳድሮ ነው ስልጣን የሚይዘው፣ ፓርቲ ተወዳድሮ አብላጫ ድምፅ ሲያገኝ ነው ስልጣን የሚይዘው የሚለውን እውነት አድርገው ብሎ ኢህአዴግን አፍጦ መያዝ የመሰለ የትግል መሳሪያ የለም። ከዛ በኋላ ይመጣ ነበር ሌላው። እና ችግራችን ይሄ ነው። ለማንኛውም ለፓርቲም ሆነ ለብሔርተኛ አስፈላጊም ሲሆን ለሃይማኖተኛ አድሎ አይኑ የተጋረደ ሆኖ የሁላችንም የጋራ አለኝታ ሆኖ ለመታየት የበቃ ገለልተኛ ሲቪል ሰርቪስ፣ ገለልተኛ ሚዲያ በመንግስት እጅ ሆነ፣ ገለልተኛ ፍርድ ቤት፣ ገለልተኛ ምርጫ ተቋም፣ ገለልተኛ መከላከያ እና ደህንነት አልገነባንም። ለአለው ገዢ መደብ ገዢ ፓርቲ አጋዳይ የሆነ ምናልባትም ለሱ የተሰራ ሆኖ የተቋቋመ ነው ችግራችን። ይህንን ነው እና መንግስታዊ ስልጣን ከህዝብ ሸዋሚነትና ጠያቂነት ጋር አልገናኝ ማለቱ ነው ችግራችን። የእኛ ችግር ይህን ሁሉ ነገር ያመጣው አሁንም ትግሉ መሆን ያለበት በህጋዊና በሰላማዊ ግቢ ውስጥ የዋለ ሆኖ ኢህአዴግን ይህንን የኢትዮጵያ ህዝቦች ዲሞክራሲያዊ ግንባር ሆነህ ለራስህ አንድ ፓርቲ ሆነህ ተወዳደር፣ ትግሉ ሜዳ ውስጥ ግባ፣ የሰላማዊ ፖለቲካ ትግልን ራስህ ልመድ። እዚህ ውስጥ በሰላማዊ ታገልና ነው ስልጣን ማሸነፍ ያለብህ። ስልጣን ካሸነፍኩ በኋላ ደግሞ መንግስት ስትሆን የመንግስትና የፓርቲን ሚና ላይ አንተ ተጫዋች፣ አንተ አጫዋች፣ አንተ ባለሜዳ አትሁን የሚል ሰላማዊ ትግል በቂ ነው ለዚህ ሀገር። ይሄ አንደኛው የመሰረታዊ ነገሮች ችግር ነው። ይሄ ብቻ ግን አይደለም ችግራችን። ይህንን ችግር አውጥቶ የሚታገለው ወገንም በኩል ችግር አለ።
እና በሁለቱም በኩል ያለው ችግር ምንድን ነው? የሀገሪቷ ሰላም፣ የፖለቲካ ሰላም ፈተና ውስጥ የገባው አሁን እንዲህ የመሰለ አደገኛ እነሱ ደግሞ ብዙ ነገር የሚያወሳስበው ነገር አለ። በኋላ እንነጋገርበታል። እና ይህንን አደገኛ ሰላም እጦት ያደረገን ሰላም እጦት ደግሞ የሰላምን ጠቃሚነት ካለማወቅ የመጣ ይመስል የሃይማኖት መሪዎች ሁሉ ሳይቀሩ ሰላም ሰላም የሚሉን እና አገሪቷ በተለመደው የጸሎት መንገድ እኮ ብቻ አይደለም፣ በዘፈን ጭምር እኮ ነው ስለ ሰላም የምንጸልየው ከድሮ ጀምሮ። እንዲህ ያደረገን የገዢው ፓርቲና የተቃውሞው ትንቅንቅ ከሰላማዊ ከህጋዊ መድረክ ውጪ በመሆኑ ነው። ስለዚህ ሁለቱም አስተዋጽኦ አድርገዋል። የመንግስትን በኋላ እንመጣበታለን። እንግዲህ እዚህ ላይ አብዱ የዜጎች የፖለቲካ ተሳትፎ አነስተኛ መሆንም አንድ አስተዋጽኦ ያበረክታል። ለምን አነስተኛ ሆነ? ይሄ አሁን በጠንቋይ በሚተረጉመው ቋንቋ ፐብሊክ ስፔስ ምናምን ይባላል። መናገር መተንፈስ አቃተ። ይሄ ሁሉ ተጠራቅሞ ነው የፈነዳው። ለምን መተንፈስ አቃተ? የንግግር ነጻነት የስም ጌጥ ከመሆን በላይ አልዘላለ። የመሰብሰብ ነጻነት በህገ መንግስቱ የተደነቀው የመቃወም ነጻነት እኮ በሽግግሩ ዘመን በእውነት ነው የምልሽ፣ እንግሊዝኛው እኮ እንደዛ ብሎ ዘ ራይት ፕሮቴስት አይልም፣ የመቃወም ነጻነት ብሎ በሽግግሩ መንግስትን የመቃወም ነጻነት ብሎ ነው የተጻፈው። ዛሬ ተቃዋሚ ማለት ምን ማለት ነው? ጠላት ማለት እኮ ነው። ጠላት ማለት ኢትዮጵያዊ ያልሆነ ማለት ነው። ኢትዮጵያዊ ያልሆነ ማለት የውጭ ቅጥረኛ ማለት ነው። እንዲህ እስኪሆን ድረስ የመቃወም ነጻነት ተብሎ ሰላማዊ ሰልፍ የማድረግ ተብሎ ስለ ሰላማዊ ሰልፍ ዘግበሽ ታውቂያለሽ? አይደለም። አንቺ አይተሽ ታውቂያለሽ? የለም። ከ98 በኋላማ ድራሹ ጠፍቷል። አንድ የከተማ አስተዳደር የከንቲባ ጽህፈት ቤት በታች ያለ ሰው አይሆንም ብሎ ሰላማዊ ሰልፍ መከልከል ይችላል? ከልክሎ መጠየቅ አይችልም? በዛ ላይ ደግሞ ሲወጣ በጥይት መቀንደብ ህግ ሆኗል። በጥይት የሚቀነድበው ሰውም ጭምር አይጠየቅም። ሰላማዊ ሰልፍ የጠየቀውም ሰው አይጠየቅም። ምናልባት አሁን ይሄ ሰላማዊ ሰልፍ የሚከለክለው ሰው በምን ህግ መሰረት ነው ሲከለክል የኖርኩት ብሎ ዛሬ ህሊናው ሊቀሰቅሰው ይችላል። እንደዚህ ቻሌንጅ የለም። እና ይሄ ፕሮፓጋንዳውና ቁጥጥሩ ፕሮፓጋንዳው እንግዲህ ለመከልክል ፕሮፓጋንዳው ከሰፈር ፖሊስ ጀምሮ ከሰፈር ቀበሌ ጀምሮ 1-5 ጀምሮ እስከ ላይ ዛሬ ቲቪ የተባለው ድረስ የሚካሄደው በኤሌክትሮኒክስ በማመን ድረስ ህዝብ ገንዘብ የሚከሰበት ድረስ እሱ አለ። እሱ ስር ግን ይንተከተክ የነበረ ነገር አለ። እሱ ነው 2008 ላይ የተዘረገፈውና የወጣውና አደጋ የፈጠረው። ያ ባይሆን ኖሮ የተቃውመው ነገር ተውተው ይባል ነበር። መንግስትን እኮ ልብ አድርጊ፣ ይህንን እንኳንስ በምርጫ በማይባል ነገር ይህንን አስፍርጠን መናገር አለብን። ኢትዮጵያ ውስጥ ምርጫና የህዝብ ፈቃድ የህዝብ ፍላጎት በጭራሽ ተግባብቶ አያውቅም። ዛሬ ምርጫ ቦርድን በመለወጥ የምርጫ ቦርድ ሰዎችን በማድረግ ብቻ አይደለም፣ ስርዓቱን በሙሉን እነዚህ አውታሮችን እንደገና ካልገነባናቸው በስተቀረ እንዴት አድርገን ነው የምንገነባቸው? ማንንም በማያስቀይም የማንንም በኋላ እንደምንነጋገረው የሙያ ብክነትም የእንጀራ ገመድ መበጠስም በማያመጣ ሁኔታ እንደገና ካላደረግ ነው በምርጫ ተወዳድሮ ማሸነፍ አንደኛ አይኖርም። ቢኖርም አሸናፊው ስልጣን መያዝ አይችልም። አሸናፊው ስልጣን ቢይዝም እንደገና ማፍረስ ይጀመራል። ይሄ ደግሞ እልቂት ምናምን ያመጣል። ስለዚህ እነዚህ ጉዳዮች ካልነቀልናቸው የምንገኝበት አካባቢ ደግሞ በጣም አደገኛ አካባቢ ነው። ለምንድን ነው ይሄ አደገኛ አካባቢ? እንደውም አብዱ፣ ብዙ ሰዎች እዚሁ ሸገር ካፌ ላይ አቶ አብዱል መሐመድ በመጡበት ጊዜ የአፍሪካ ቀንድና የመካከለኛው ምስራቅ አገሮች የአካባቢ ሁኔታዎች ለአገራችን ከመቼውም የበለጠ የውስጣዊ ሰላም ያስፈልገናል በጣም በሚል ስጋታቸውን ይገልጻሉ። ይህንን የምታነሳ መሰለኝ አንተም። እና ልብ አድርጌ እንግዲህ አካባቢያችን ያለንበት አካባቢ ይታወቃል። አፍሪካ ነው፣ መካከለኛው ምስራቅ ይዞናል፣ ምን ይዞናል። እና የሽብርና የትርምስ ማጥ ያለበት አካባቢ ነው። እና ሻግረን ስናይ ህዝቡ ክፉ ሆኖ አይደለም ሶሪያ ላይ እንደዚህ የሆነው፣ ህዝቡ ክፉ አይደለም የመን ላይ እንደዚህ አይነት ነገር የሆነው። እና ህዝቡ መልካም አስተዳደር አልፈልግ ብሎ አይደለም ይሄ አይነት አካባቢ ያለ። ይሄ ግን
በኋላም በሰፊው ምናልባት እንደምንነጋገረው የገዢዎች ስልጣን ላይ ያሉ ሰዎች ኢህአዴግ የራሱ ማስፈራሪያ እንዳይሆን ማለት እዚህ ፍርሃት ውስጥ ተደብቀን ይቅርብኝ ያለው ይሻላል፣ መብቴን ሰጥቻለሁ፣ መብቴን አላነሳብህም፣ ማረኝ እንድንል ማድረግ የለበትም። ንሶሪያን ለዚህ ያበቃቸው ገዢዎቹ ናቸው፣ መጠላለፉ ነው። እና ለማንኛውም ግን እኛ ሀገር ይሄ ችግር አለ ስንል በሰላም መፈታት አልችል ያለ የውስጥ ተቃውሞ ከጎረቤት ባላር ጋራነት ጋር ሲሸራረብ አይተናል ከዚህ በፊት። ልባድ ኤርትራ አለች። ተቃዋሚነትንና የጎረቤት ሀገር ቀውስን መጠቃቂያ እስከ ማድረስ ድረስ ኤርትራና ኢትዮጵያ እሳትና ጭዳቸው ሲወጣ አይተናል። ፈርዶብን ይሁን አጋጣሚ ሆኖ የኢትዮጵያን ልባት የኢትዮጵያን መጠንከር ከስጋት የሚቆጥሩ ልማታችሁ ለህልውናችን አደጋ ነው የሚሉ ከዚህ ቀደምም ልብ አድርጊ የኤርትራን ትግል በማዳከሚያበት ሲጠቀሙበት የኖሩ የአባይ ተጠቃሚ አገሮች አሉ። እነዚህ እዚህ ውስብስብ ውስጥ ቀጥታ ባይገቡ በዙ ስውር መንገድ መጣሉ እጃቸው ረጅም ነው አረንደው ሊሉ ይችላሉ። እነዚህ ሰዎች መንጠልጠያ እንዳያገኙ መከልከል አለብን። እነሱ እንዲዘምቱብን መጥራትና መፍቀድ የለብንም። ቢያንስ እዚህ ውስጥ እንዲሳተፉ ማመቻቸት ይቻላል። ይሄንን ዝም ካል እና እንደዚህ እንዳይደረግ ለማድረግ ደግሞ ውስጥ ያለውን ትግል በመንግስትና በተቃውሞ ትግሉ መካከል ያለውን ትግል በሰላማዊ መንገድ ውስጥ ማድረግ አለብን። ለዚህ ሁለቱም ተጠያቂ ናቸው። መንግስትም ከሰላማዊ ትግል ውጪ ስልጣን ላይ ለመውጣት የሚፈልገው ብቻ አይደለም፣ በህገ ወጥ መንገድ ካልወጣሁ የሚለው ስልጣን ላይ መቆየትም የሚፈልገው ነው። በህገ ወጥም መቆየት አለብኝ የሚለው ህገ መንግስቱ ይሁን ሁለቱን ነው የሚከለክል። በመንግስት ስልጣን ላይ ለመውጣት ህገ መንግስቱን መከተል አለበት፣ በመንግስት ስልጣን ላይ ለመቆየትም ህገ መንግስቱን መከተል አለበት። እና ስለዚህ አንተማ ምን አደረክ በዳዩ ይሄ ነው የምንልበት ምክንያት የለም። ከዛም ሌላ ብዙ ችግር አለብን። ዓለም አቀፍ አሸባሪነት የሚባል ነገር አለ፣ ወደንም ጠላንም። እዛ አይን ውስጥ መግባት ለዚህ አይነት ሽብርተኝነት ጥቃት መመቻቸት ይሆናል። በሀገር ውስጥ ቅጥያውን ሊያበቅል ይችላል። በውጭ ሀገር ዜጎቻችንን ጥቅማችንን ኢላማ ለማድረግ የሚመች ነገር እናበጅለታለን። ይህን የተወሳሰበ ነው። አካባቢያችን እስራኤል፣ ኢራን፣ የአረብ ሀገሮች ያሉበት ቦታ ነው። ይሄ አንዱ ከሌላው ጋር ይማዘዛል። ምን ይላል? በብዙ ነገር ይዘዛል። ስለዚህ ይሄ ነገር እሳት ትርምስ ባለበት አካባቢ ውስጥ ሆነን ታዲያ ይሄ ማለት በቃ የትኛውን ምረጥ ይው ፊትሽ ቁጭ ብሏል ሁለታኝነት መንገድ የሚል ዘፈን ነበረ እንድሮ እና ግራ ካልሆነብሽ መቃወሙን መውደድ እያልን አይደለም። ኢህአዴግም የትግሉም አራማጆች ይህንን ማወቅ አለባቸው። እና ምንድን ነው እዚህ ላይ የትግሉ መንገድ የባሰ ሆድ የሚያባብስ እርስ በርሳችን ሆድ የሚያባብስ እና የሀገራችንን ደግሞ ጥፋት የሚያመጣ መሆን የለበትም። ልክ ነው። እንደውም አንዱ ዋናው አይደለም እንጂ እንግዲህ አንድ ችግር አለ፣ አንድ ህመም አለ። ኢትዮጵያ ምንድን ነሽ ህመምሽ ምንድን ነው ብለን ስንጠይቅ እነዚህ ህመሞች ገለጽናቸውና ብናያቸው ነገሮች አሉ። ይህንን የሚታገላለ አሁን ሐኪም ነኝ የሚለው በዛ ስልሽ ፈርዶብን አልሆንልን ብሎ ይህን ትግል እኮ የሚመራው የለም። የትግሉ መሪ ማን መሰለሽ? ኢህአዴግ ራሱ፣ መሪው ራሱ፣ ገዢው ፓርቲ ራሱ የሚቆሰቁሰው ነገር ነው የሚያፈነደው። ሁለተኛ የትግል መሪ ተቃዋሚ ፓርቲዎች አይደሉም። የት አሉ ተቃዋሚ ፓርቲዎች? የሉም እኮ። ይህንን በቃ መሪ እንኳን አልፈጠረልንም። እንዲህ አይነት ነገር መጥቶ ዝም ብሎ ታሪክ መሪ ይፈጥራል ይባላል? የት አለ? እና በስልክ በኢንተርኔት በምን የሚሉ ያጋጠማቸው ሰዎች ናቸው የሚመሩት። ስለዚህ ትግሉን የሚመራው ባለመኖሩ ምክንያት ትግሉ ደግሞ የራሱ እንከን አመጣ። እንግዲህ ሁሉም ሐኪም ሆነ በቃ ጉዶ ድንገት ጉንፋን የያዘሽ እንደሆነ ትኩስ ነገር ጠጪ ምን አድርጊ የሚለል አይደለም። የለም፣ ኢትዮጵያ ውስጥ ሐኪም ጠፋ። እና የሌላው የፖለቲካ ሰላማችን ፈተና አተጋገሉ ነው። የመንግስትም የተቃዋሚዎችም የተቃውሞውም ትንቅንቅ ተቃዋሚዎች እንዳለልሽ የትኞቹ ናቸው ተቃዋሚዎች ነው። የተቃውሞውና የመንግስት ትንቅንቅ ከሰላማዊና ከህዝባዊ መድረክ ሆነ በሁለቱ ወገን በግራ ቀኙ ወገን እና ተቃዋሚዎቹ እንደሚሉት በአምባገነንና በዲሞክራሲ መካከል፣ መንግስት እንደሚለው ደግሞ
መንግስትና በአመጽ መካከል ያለው ትንቅንቅ ጨዋታ ወደ እርስ በርስ ውጊያ የሚያዘቅት እንዳይሆን ያስፈራል። በሁለቱም በኩል ያለ ጥፋት አለ። በአንድ ወገን ለውጥ ፈላጊው ትግል ውስጥ ጥፋት፣ ውድመት፣ በቀል፣ ጥላቻ አለ። ይሄ በጣም በጣም አደገኛ ነው። አድማጮቻችን እንዲረዱልን፣ እኛ እኔ አንቺ ቢያንስ ቢያንስ በምንግባባበት ነገር ሰላማዊ ትግል ነው እዚህ ሀገር የሚያዋጣው ባዮች ነው። እንኳን አሸባሪነት የትጥቅ ትግልም ኢትዮጵያ ውስጥ አያዋጣም። የኢህአዴግንም ዛሬ እየጠየቅኩ ነው። 17 ዓመት ሙሉ ሲወድሙ ሲያወድሙ ቆይተው እንደገና ልማት መጀመር ማለት ምን ማለት ነው? አሁንም እንደገና የልማትና ኢንፍራስትራክቸር ስታወድሚ ቆይተሽ እንደገና ለልማት ልጠሪ ነው? ይሄ ብቻ አይደለም፣ ተገቢ ነበረ የድሮስ የሚል ጥያቄ ያስነሳል። እና አውዳሚ የትግል ስልት ይሄ አሁን የምንልሽ እንደው ጥቃት ምናምን በገዛ ራሱ ምክንያት ሌላ ምንም ነገር ሳያስፈልገው ተገቢ አይደለም ባዮች ነን። የአንዲት ድሃ ሀገርን ተቋማት ንብረት እያወደሙ መታገል፣ ጥፋትን ውድመትን በሚያስከትል ተቃውሞ ውስጥ መግባት የትግል ዘዴ መሆን የለበትም። ይሄ ሀገር ውስጥ ሰላማዊና ህጋዊ የሆነ ትግል በቂ ነው። በዚህ ማዕቀፍ ውስጥ ለምትታገዩም አካል መከሰሻ ማያበቃ፣ መከሰሻ ማለት የህገ ወጥነት አይደለም፣ ህገ መንግስታዊ ስርዓቱን በኃይል ለመናድ የሚል ቲያትርና ዘፈንም እንዳይኖር ለመከልከል በዚህ ውስጥ ኢህአዴግን በዚህ ውስጥ ማድረግ ይገባል። ውድመት፣ ጥላቻ፣ ጥጋት ያለበት ነገር ትክክል አይደለም። በቁጣ መታወር፣ እልህን በግዑዝ ንብረትና በዜጎች ላይ መወጣት ፖለቲካ ነው ወይ ብለን መጠየቅ አለብን። በተለይም ውድመቱ፣ ጥቃቱ ልብ አድርጊ፣ ይሄ ጎሰኛ ጥላቻ የወለደው ከሆነ አደጋው ድርብ ድርብ ይሆናል። ለምን ትግሉን አንዱ ክፍል ሌላውን ማህበረሰብ እንዲፈራው ያደርጋል። ትግሉ የኔ አይደለም እንዲለው ያደርጋል። ስጋት እንዲገባው ያደርጋል። አውሬ እንዲሆን ያደርገዋል። ይከለከለው የኔ አይደለም እንዲለው ያደርጋል። ከዚህ በላይ ደግሞ እንደዚህ አይነት በዜጎች ህብረት ነው መተባበር አለብኝ፣ እንደውም ገለልተኛውንም ምን ያገባኝ የሚለውንም ማቀፍ መቀስቀስ ነው ያለብሽ። ያ ነው ጉልበት የሆነው። እንደውም መጥፎ ቃል እንጠቀምና ጠላት ነው የምትይውንም ወገን ሁሉ ወደዚህ ማሸነፍ አለብሽ። ኢህአዴግ ውስጥ ያለውን ጭምር የሚረታ ኢህአዴግ ውስጥ እኮ ዲሞክራቶች አሉ። ለዲሞክራሲ ነው የምንተግል ከተፈለገ እና ከዛም በላይ ደግሞ እንዲህ አይነት ትግል ከተፈለገች ሌላ አደጋ አለው። ይሄ ብሪቲን ውስጥ ይፈጸማል፣ አሜሪካ ውስጥ ይፈጸማል፣ ምናምን ይወጠናል። ገዢው መደቾች የሚያደርጉት ነገር ነው። ኢትዮጵያ ውስጥ ብቻ ለምን ተጠረጥሩ እናላቸው አይደለም። ትግል ውስጥ ስውር እጅ እንዲገባበት ያስገድዳል። ትሰሚኛለሽ? እሰማሃለሁ። አዎ። እና ይህንን አጋዩብን ማለት እኮ ይቻላል። ከዚህ በፊት እኮ መንግስት በእንደዚህ አይነት ሲከሰሱ ኖሯል። አንበሳ አውቶቡስ አጠፋ፣ ይህን እንደዳ ያደረገ ሲባል እንሰማለን። እና አውዳሚ፣ አሰናካይ፣ መዝባሪ ጥቃቶች የህዝብን ልብ ይከፋፍላሉ። ግራ መጋባትን፣ መደንገጥን ይፈጥራሉ። ተቃውሞውን ራሱን ያጨናግፋሉ። ለመንግስት አጻፋዊ እርምጃ፣ ለአስቸኳይ ጊዜ አዋጅ ተገቢነት ጥሩ ምክንያት ሆነው ያገለገሉት እነሱ ናቸው። የተቃውሞውን ጎራ፣ የዛኛውን ጎራ ድጋፍ ያደርጋሉ። እና ትግል የትኛውንም በደል እና ፍትሐዊነት ጥቃቱን ሁሉ መቃወም አለበት እንጂ በደል እያደረስሽ ታገላለሁ ማለት የለብሽም። እንደውም እንግዲህ እኛ የምናውቀው ትግል በዓለም አቀፋዊነት ሁሉ መርህ እየተደገፈ የሚሄድ የትግል ስልት ጥሩ ነገር አታገኝም። የሚደግፍሽ የሚቃወምሽ ነገር ይሆናል። እና በዛ ላይ ደግሞ ለዲሞክራሲ ይታገላለሁ ይላል። በዚህ በትግል ሂደት ውስጥ ፈላጭ ቆራጭነትን እየተማርሽ ዲሞክራሲ ልትሆኛለሽ እንዴ? በኋላ ይሄንን ስጨርስ ነው ዲሞክራሲ ማሰፍ ነው እንዴ? ዲሞክራሲን የማሰርፈው ከትግል በኋላ ሊባል ነው። ይሄንን ነው ማድረግ ያለበት። ከመጀመሪያው ከመሰረቱ ከጽንሰ ሀሳቡ ነው ነው። እና ለምሳሌ አደባባይ ሰልፍ እድል ቢገኝ ይሄንን ኢህአዴግ ይቅርታ አድርጉልኝ፣ ኃጢአቴን አስተሰርዩልኝ፣ ጥፋቴን ማሩኝ ሊል ይገባዋል። በዚህ ጉዳይ ላይ ጥልቅ ተሐድሶ እና ለአደባባይ ሰልፍ እድል ቢሰጥ ነው የምልሽ። ህግ እኮ አለ። ምንድን ነው ችግሩ? ግልፈት ከቁጥጥር ወጥቶ ግልፍት ውስጥ ገብቶ የጥፋት ድርጊት ውስጥ መግባት የገዛ መብትን ማባረር ነው ብለን እኛ ከተነሳን ተቃዋሚዎች ከሆን ነፃነትን ማስፋታችን ነው። ነፃነታችንን አስረድፈ ተቃውሞ ሰልፍ ተፈቀደልን ብለን እዛ ውስጥ ትርምስና
ለጥቃት የሚመች ለምን የሚመች ማድረግ የለብንም? መብታችንን በራሳችን ማድረግ አለብን። እና ፖለቲካ ማለት ዲሞክራሲያዊ ሁኔታዎችን ከአፈና መዳፍ ፈልቅቆና እድሜ እየሰጡ ማስፋፋት ጭምር ነው እንጂ አገኘሁ ብሎ በል መኪና ላቃጥል ምናምን ለድግ አርድ አንቀጥቀጥነትን በሰላማዊ መንገድ ማሳየት ይቻላል። እና ለዚህም አይ ሰላማዊ ዘርፍ እኮ በህጉ ተጽፏል እኮ ባፈጻጸም ምናምን፣ ለምን ባፈጻጸም ተጨናገፈ? ምንድን ነው አሁን በየቤታችሁ ያላችሁ የማዘጋጃ ቤት የሰላማዊ ሰልፍ ፈቃድ ሂደት ኃላፊዎች የምትሰጡት ምክንያት እስቲ ብለን ብንጠይቅ እኛማ ታዘን ነው ይላሉ። ይህንን እከክ ማስወገድ አለብን። ይህንን ህመም መታጠብ አለብን፣ ማስወገድ አለብን። እና ኃላፊነት በተሞላበት ሁኔታ መብትን መጠቀም መቻል አለብን። መብትን ማስፋት ነው ያለብን እንጂ መብትን ማጥበብ የለብንም። አስቸኳይ ጊዜ አዋጅ መብት ያጠባል እያል እኛ በድርጊታችን ወይም ተቃዋሚዎች በድርጊታቸው ይህንን መፈጸም የለባቸው። እንግዲህ አብዱ፣ አሁንም ቢሆን አንድ ሁለት ብለን ችግራችንን እናውቀዋለን ወይ የሚለውም ከዚሁ ጋር አንድ ላይ የሚያያዝ ነው። እስካሁን ድረስ እንግዲህ የመጀመሪያዎቹ ተቃውሞዎች የተነሱት ከመሬት ፖሊሲ ጋር በተያያዘ መንገድ ነው። ስለዚህ ችግራችን የመሬት ፖሊሲ ጉዳይ ነው። ችግራችን የዲሞክራሲ መብቶች ጉዳይ ነው። ችግራችን የንግድ ነጻነት መገደብ ጉዳይ ነው። ችግራችን የፖለቲካ ምህዳሩን ማስፋት በሚል ከዚህ ቀደም የተጀመረው ሂደት አለ። እሱ ነው ችግራችን። ይህንንም እኮ ግልጽ ልቅም አድርጎ ችግራችን ቋንቋችን ስለ መሬት እኮ የምታነሹ ቋንቋ ለቋንቋ ስትግባቢ ነው። በጥቅስም በመጠቃቀስም ይሁን በአማርኛም ይሁን በትግል አማርኛም ይሁን በትግል እንግሊዝኛም ይሁን ስትግባቢ ነው። ቋንቋችን ነው ያልተግባባው። ቋንቋችን አልተግባባም። ምንድን ነው ቋንቋችን? በመንግስት በኩል በህግ ማስከበርና በህግ እንደውም አለ የሚጠራው የህግ የበላይነት የሚለው በተሳሳተ ትርጉም፣ በህግ ማስከበር ስም አገር ለአደጋ ይጥላል። በትግሉም ጎራ በመራራ ስሜት በደምፕላት ስሜት ውስጥ ገብቶ በቁጣ ታውሮ በጥላቻ ተሞልቶ ለጠብ ደጋሾች ያደርጋል። እና ይኸው እንደውም እኮ እንደዚህ የሚያደርጉህን ሰዎች ነው የማደርገው ይላል። እና በግልፍታ ስሜትም ሆነ በብልጭታ ስሜት ሆን ብሎ አቅዶ የገዢውና የእሱ ጋሻ ዣግሬ ባሉት ሰው ንብረትና ህይወት ላይ ጥቃት ማድረስ የዲሞክራሲን መምጫ ቀን ማራዘም፣ መግፋት፣ በቀጠሮ ማሳደር ነው እንጂ ዲሞክራሲ መታገል አለ። ይሄ ቋንቋ መለወጥ አለበት። መጀመሪያ ይህንን ቋንቋ ያመጣው ምን እንደሆነም ደግሞ መንግስት ማውጣት አለበት። ለምንድን ነው ሰው እንደዚህ ክፉ ሆነው ነው የኢትዮጵያ ህዝብ የኢትዮጵያ ህዝቦች የተለያዩት? ክፉ ሆነው ነው። አሁን ደግሞ አንድ የተወሰነ ህዝብ አይደል በአማራ በኦሮሚያ በትግራይ ሰልፍ ባደረገ እኮ ብርቅ ሆነ። ይህንን ቋንቋ ከለከለ። ስለዚህ መተንፈሻውን መንገድ ዘጋውና ፍንዳታ መጥ ይሄንን ነው። ከዛ በኋላ ስለ መሬት ፖሊሲ ይነገራል። መንግስት በየምርጫው ላይ እኮ ይነገራል፣ የመንግስት ይሁን የግል ይሁን ምናምን። እኔ በመሬት ፖሊሲ እንነጋገር ብትይ በመሬት ፖሊሲ ከሁሉ በላይ ችግር ያመጣው ይሄ የህዝብ መሆኑ ሳይሆን የህዝብ ነው ተብሎ የህዝብ አለመሆኑ ነው። ለምን የህዝብ ነው ተብሎ የህዝብ ያልሆነው መሸጥ ጀመረ። ሊዝ መባል ጀመረ እኮ። መሬት አይሸጥም፣ አይለወጥም። እንደ ውሃ ነው። ለውሃ የኢትዮጵያ መብራት ኃይል ባለስልጣን የመገልገያ ገንዘብ ነው የሚከፍልበት መጠቀም። አይገዛም፣ አይሸጥም። ውሃ እዚህ ድረስ እኮ የሚመጣው የትራንስፖርቱን ወጪውን ነው እንጂ አይገዛም፣ አይሸጥም። ውሃ ማይንቀሳቀስ ካላደረግሽው በስተቀር አሽገሽ ካል ልክ እንደ አየር ማለት ነው። አየር ኦክሲጅኑን ሞልተሽ ካልሆነ በስተቀር አየርን የታለ በህይወትህ ይህን ያህል ዘመን ነውና የአየር ያልከፍልከው አለ ብሎ የሚጠይቀኝ የለም። አየር በመላው ዓለም ኢትዮጵያም ውስጥ ጭምር ውሃም እንደዛው ነው የዚህ ሀገር። እና ማይሸጠውን ማይለወጠውን የህዝብ የጋራ ገንዘብ ነው ያለውን አከራየዋለሁ ይላል በሊዝ። ይሄ ልክ አይደለም ብሎ መከራከር ይቻላል። እንደውም ኢህአዴግ ብዙ ጊዜ የሚኮራረበት ሚያጌጥበት አጌጥኩበት የሚለው ከኃይለ ሥላሴ መንግስት ከደርግ መንግስት ይሻላለሁ ነው። መጀመሪያ ነገር ኢህአዴግ ሆይ እባክህ ራስህን ከነሱ ጋር አታወዳድር። 17 ዓመት ታግለህ በዛ ዕድሜያችሁ ከዩኒቨርሲቲ ወጣችሁ ከዛ የበለጠ ገዢ መደብ ውስጥ ልትቀላቀሉ ስትችሉ ያንን ልጅነታችሁን አጥፍታችሁ አሳጥራችሁ እዚህ የገባችሁት ከሱ ጋር ልትወዳደሩ አይደለም ብሎ ማለት በቂ በሆነ ነበር። ግን እንደዛም ሆኖ መዓዛ ንጉሱ
አሃደግን የሚበልጡበታል የአካዳሚክ ነጻነት አይወዳደረውም በአካዳሚክ ነጻነት ድርግ አሃደግን የሚበልጥበት ነገር አለ በከተማ ቤት ግንባታ በኩል ሰንጎ ያያዘው አሃደግ የፖሊሲ ነው የድርግ ይሻል ነበር ስንል ተሳስተን አይደለም እና የቤት ግንባታ አሁን ይሄ ሁሉ ጥረት የተፈጠረው ቢሊዝ ከየት ያመጣ ሙስናን ያበራክተው እኮ ከካድሬውና ከኢሃዲግ ከሚሰብከው የኢትዮጵያን ድሪም የበለጠ እንደዚህ ሆነ ምናመን ክራይሰ ከሚለው የበለጠ ስማ አንተ ቤት ለማግኘት በዚህ ደሞዝህ በጭራሽ አትችልም ቤት ማግኘት የምትችለው ይሄ ሪል ስቴት ምናምን የሚባለውን ኪራይ ሰብሳቢ ስትሆን ነው ይያለ ከኢሃዲግ ካድሬ የበለጠ ኑሮ ይቀሰቅሳል ኑሮ ይሰብካል ስለዚህ ገንዘብ ማግኘት እንደዚህ ነው ቤት ኪራይም የለም ቤት መስራትም አይቻልም እንኳን የቤት በካሬ ሜትር የኤግዚቢሽን የምናምን በካሬ ሜትር የሚከራየውን ታያለሽ ይሄ አርቲፊሻል ዋጋ ነው ኢትዮጵያ ውስጥ መሬት የህዝብ ነው አይሸጥም ማለት ይለውጥም እየተባለ በኪራይ ይሄንን ሁሉ በኋላ መነጋገር እንችላለን ነገር ግን መቼ መናገር ቻልን አላናግር አለኮ የኛ ችግር የሚያነጋግር አይደለም ይሄ ነው ችግራችን እና ችግራችንን አለማወቃችንስ አዎ እሱ ነው ችግራችን እና በአጠቃላይ ኢትዮጵያ ውስጥ ላሉብን ችግሮች ትግል ያስፈልጋል ኢህአዴግን መታገል ያስፈልጋል ኢህአዴግ እንዳየነው ከ2008 በኋላም እንኳን ጥልቅ መታደስ ውስጥ የገባው ትግል ነው ይሄንን ያመጣበት ትግል ነው እና ኢህአዴግ መልካም ፈቃድ ሆኖ ማንንም ሳይሰይቀው ለሚወደውና ለሚወደው ህዝቡ ከሚሰጠው በላይ በትግል መምጣት ያለበት ነገር አለ ሳትዋጋ ንገስ ቢሉት ግድ ተወግጄ ብሎ አይደለም ይሄንን ማታገል ያስፈልጋል እና የምንታገለው ደግሞ ለምንድነው ኢፌድሪን ራሱን የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክን እውነትም የኢትዮጵያ ፌደራላዊ እውነትም ዲሞክራሲያዊ እውነትም ሪፐብሊካዊ ለማድረግ ነው ከዚህ በላይ በኋላ እንደደርስበታለን በራሱ በህገ መንግስቱ ውስጥ ሆኖ ህገ መንግስቱን ማሻሻል አስፈልጊ ከሆነ ህዝብ መክሮበት ተብሎ ሳይሆን ህዝብ መክሮበት ለማለትም እኮ ይሄንን ዲሞክራሲ መጎናጸፍ አለበት የህዝብ ድምጽ የሚሰማበት ማድረግ አለበት እና ያንኑ ያህል ከዚያም በላይ ኢህአዴግን ለመታገል ከዚያም በላይ አውዳሚ የትግል ስልትን መታገል ያስፈልጋል የትኛውን በደል ፍትሃዊ ኢፍትሃዊነትና ተዛነፍ መቃወም ለመብቶች ሁሉ መቆም በጣም አስፈላጊ ነው የለውጥ ትግሉን የተቃውሞት ትግሉን ከነንከኖቹ ከነጥፋቶቹ ማጥራት ያስፈልጋል ይሄ በትግሉ በኩል ያለው ነው በመንግስትም በኩል በትግሉ ወገንም በኩል ያሉ ችግሮች ናቸው መሰረታዊ ችግር መንግስትን መታገል ላይ ያለው አለመገንባታችን የቤታችንን ዲሞክራሲ የሀገራችንን ዲሞክራሲ የቤታችንን ዲሞክራሲ የውስጥ ዲሞክራሲያችን አለማድረጋችን ነው እና ይሄንን ችግር ለመታገል ደግሞ ትክክለኛ መድኃኒት ትክክለኛ የህክምና ፕሮሲጀር ያስፈልጋል ራሱ እና እውነት በሽታው ተገኝቶ መድኃኒቱም ተገኝቶ መድኃኒቱ አሰጣጥና ምኑ ከተበላሸም ውጤቱ ያው ነው ስለዚህ በትግሉ በኩልም አለ በመንግስት በኩልም ደግሞ አጥፋዊ ትግልን ለመስጠት ራሱ ችግር አለ ዋና መነሻ ችግሩ ኢህአዴግ ደርግን ለ17 ዓመት ከተዋጋ በኋላ እነዚህ ልጅነታቸው ከረገፈ በኋላ ጦርነቱን ያሸነፈው ግንባር ኋላም ስልጣን የያዘው ፓርቲ ካሸነፈው ጦርነትና ስልት ወጥቶ ወደ ሰላማዊ የፖለቲካ ተፎካካሪነትና ግብግብ መለወጥ አለመቻሉ የመጀመሪያው ችግር ነበር ኢህአዴግ እኮ የኢህአዴግን አርማ በታዩ የህዝብ እጅ ምናምን ብሎ የለወጠዋል እዛ እንደውም አርማውን ትርጉም ልገርሽ ኢህአዴግ እንደመጣ ነው አርማውን የለወጠው ከዛ በፊት የነበረው አርማ ጠበንጃ ምናምን ያለበት ነው የጦርነት ነው እና አሁን ከመጣ በኋላ የግንባሩን አርማ የኢህአዴግን አርማ ለወጧል እና መደቡ ቀይ ሆኖ አሁን መታየው በቴሌቪዥን በስተቀኝ የስንዴ ዛላ በስተግራ መዘወርና በግማሽ ክብ ቅርጽ የተጣመሩበት በሁለት እጆች የተያዘችቦ መሃል ለመሃል የሚገኝበት ከችቦ አናት በመዘወሩና በስንዴው ዛላ ጫፎች መካከል ቢጫ ኮኮብ ያለው ነው ይልሻል ይሄ ጠበንጃ ምናምንና መዶሻ ምናምን ነበር አሁን ትዝ አይለኝም ይሄንን ማስተዋወስኩት አሁን የኢህአዴግ መተዳደሪያ ደንብ ላይ ስላለ ነው እና ትርጉሙን ይነግረሻል ትርጉሙ ቀዩ መደብ ለዲሞክራሲያዊ ስርዓት ግንባታ የተከፈለው ክብር መስዋዕትነት ያመለክታል
የስንዴው ዛላ መዘወሩና ችቦው በገጠርና በከተማ የሚገኙ በኢህአዴግ ዙሪያ የተሰባሰቡ የአብዮታዊ ዲሞክራሲ ማህበራዊ መሰረት የሆኑ የህብረተሰብ ክፍሎችን ይወክላል። ሁለት እጆች ህዝቦች በአብዮታዊ ዲሞክራሲ ዙሪያ መነሳታቸውን የትግል አንድነታቸውን ያመለክታል። እዚህ ሁሉ ሰጥ አገባ ውስጥ አልገባም፣ ግን አንድ ነገር ኢህአዴግ ለወጠ። ምን ለወጠ? ጠመንጃውን ወደዚህ ለወጠ፣ ባህሪውን ግን አልለወጠ። ምንድነው ያደረገው? ከሰውርነቱ ካሸነፈው ጦርነት ስልት ሳይወጣ ወደ ሰላማዊ ፖለቲካ ተከፈረርነት መለወጥ ባለመቻሉ፣ ይህም የሚጠይቀውን አስተሳሰብና ምግባር መያዝ አለመቻሉ ዋናው ትልቁ ችግራችን ነው። አዲሱ የተፈጠረው ድህረ ደርግ ሁኔታ የፖለቲካ ድርጅቶች የሚበቅሉበት የሚፈሉበት ብዙ ተባዙ ምድርንም ሙሏት፣ ከዛ በኋላ ህዝቡ የፈለገውን እያጠፋ የፈለገውን እያነጠረ የፈለገውን እየደገፈ የፈለገውን እያንጠባጠበ አሸናፊ ያድጋል እና የትኛውም የፖለቲካ ድርጅት በህዝብ ውስጥ መስራት ችሎ በህዝብ ፊት ታማኝነት አግኝቶ ተወዳጅነትን አበጅቶ ብቻውን ሆነ ከሌሎች ጋር የስልጣን ባላደሩ ሆኖ የሚወጣበት ሁኔታ አላደረግም። ይሄ ጠቅላይ ሚኒስትር መለስ ዜናዊ ነፍሳቸውን ይማርና ምን አሉ? ህዝብ ኢህአዴግን የሚመርጠው ሌላ አማራጭ አጥቶ ከሆነ ይህ ለኢህአዴግ ሞቱ ነው ብሎ ነበር። ይህንን የመሰለ ራዕይ ያለው ይህንን የመሰለ ንግግር ውስጡ መዓት ነገሮች እኮ ፈልቅቀሽ ታወጫለሽ። ብዙ ፓርቲዎች እንደሚያስፈልጉ፣ ብዙ ፓርቲዎች በእኩልነት መታገል እንዳለባቸው፣ ብዙ ፓርቲዎች በህዝብ ፈቃድ መውጣት እንደሚችሉ ነው መኖር እንደሚችሉ ነው። ይሄ ሆኗል ወይ? ይሄ ሆኗል ወይ? ሌላ ደግሞ አብዱ እንግዲህ ከ27 ዓመት በኋላ ከግማሽ በላይ የሆኑት ኢትዮጵያውያን ወጣቶች ናቸው። በተለያየ መንገድ መረጃና እውቀት ያገኙ ወጣቶች ናቸው። እነዚህን ለመምራት ደግሞ በዛ ልክ ብቁ ሆኖ መገኘትም ያስፈልጋል። በዛ ልክ ብቁ ሆኖ ባለበት እነዚህን ልጆችም ሆነ የእነዚህን ልጆች ፍላጎት ለማሟላትም ሆነ የኢትዮጵያ ህዝብን ለመግዛት ከአንድ ፓርቲ ኢህአዴግ ከሚባል ፓርቲ በላይ ነው። በቀደም ከ2008 በኋላ ተገለጠልን እንጂ 547 ከፓርላማ በጠቅላላ በአንድ አስተሳሰብ ብቻ ሊወከል አይችልም ተባለ። ይህ እኮ ድሮ ሲባል የነበረ እና ከአንድ ፓርቲ በላይ ነው፣ ከአንድ ፓርቲ እይታ በላይ ነው። ህዝቦች የሚነጋገሩበት፣ ተቃውሞ የማይፈራበት፣ የተለየ ሀሳብ በጥርጣሬ የማይታይበት፣ ምሁሩ ከህዝብ ጋር የሚያዳረስሽ መገናኛ ሆኖ የሚታይበት ነው። መጀመሪያ እኮ መጀመሪያ ኢህአዴግ ሲመጣ እሱን ጠላው፣ ህዝብ ጋር የሚገናኘውን ሽቦ በጥሶ ጣለው። በየትም ሀገር እኮ ነው ምሁሩ የተማረው ህዝብ እኮ ነው። እነዚህ ደግሞ የምታስተምሪያቸው 44 ዩኒቨርሲቲ የገባሽ እንላቸው እነዚህ ልጆች ናቸው እኮ ከህዝብ ጋር የሚገናኙት ቦዮች፣ መሰላሎች፣ ምኖች። እሱን ዘጋውና በድርጅታዊ አሰራር እዛ ውስጥ ዞን መፍጠር ጀመረ። የኢህአዴግ ዞን፣ የኢህአዴግ መሰረታዊ ድርጅት ምናምን። ይሄ ነው ችግራችን እና በኢህአዴግም በኩል ከፍተኛ ችግር አለ። በገዢው ፓርቲም በኩል ምንድን ነው ኢህአዴግ በጦርነት ማሸነፉን ለትክክለኛነቱ ማስረጃ አድርጎ ያቀርበዋል። ኢህአዴግ ስልጣን መያዙን ለብቸኛ ትክክለኛነቱ ማስረጃ አድርጎ ያቀርበዋል። ኢህአዴግ ደህና ተቃዋሚ ያለማግኘቱን ለትክክለኛነቱ ማስረጃ ያቀርበዋል። ኢህአዴግ እርዳታ፣ የውጭ እውቅና ማግኘቱን ለትክክለኛነቱ። ይህ ሁሉ እኮ አይሆንም እና በዚህ አይደለም መለካት ያለበት ራሱን። የህዝብ ፍቅር የሚኖረው እንደዚህ መውጣት መውረድ የሚያስችል ከዚህ የበለጠ ሐውልት መስራት አይችልም ኢህአዴግ። 5 ዓመት ይበቃዋል፣ 10 ዓመት ይበቃዋል። 1 ዓመትም ሰርቶ ህዝብን በምርጫ የሚወጣ የሚወርድ ስርዓት ቢገነባ ታሪክ የማይፍቀው ሐውልቱን ጽፎ ባለፈ ነበረ እና ይሄ እንዲህ አይነት ህግ መመስረት ነው ያቃተን። እንዲህ አይነት ነገር ነው መመስረት ያቃደል እና እነዚህ ናቸው ችግሮች። በሰፊው እንመጣበታለን። አብዱ፣ እንግዲህ የዛሬውን በዚህ እናቁመው። አድማጮቻችን ከኛ ጋር ስለነበራችሁ እናመሰግናለን። እኔ አብዱን አመሰግናለሁ። ሸገር ካፌ፣ ሸገር ካፌ፣ ሸገር ካፌ።